ና ፓርቲ በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ የመጀመሪያ አመት የውሃ ሙሌት በስኬት መጠናቀቅ የተሰማውን ደስታ በመግለጽ ለመላው የኢትዮጵያ ህዝቦች የእንኳን ደስ ያላችሁ መልእክት አስተላልፏል የመግለጫውን ሙሉ ቃል እንደሚከተለው አቀርበዋለሁ ዛሬ ኢትዮጵያ በታታሪና ቆራጥ ልጆቿ ታፍራና ተከብራ በአለም ፊት ደምቃ ይታየችበት የድል ነው የህዳሴው ግድብ ባለቤቶች እኛ ኢትዮጵያን ነን የሀገር መሪዎች የፖለቲካና ሲቪል ድርጅቶች የትምህርትና እምነት ተቋማት በአጠቃላይ ሁሉም ዜጋዎች ደማቅ አሻራቸውን አሳርፈውበታል በጉባ በረሃ ሌተቀን የሚሰሩ ባለሙያዎችና የሰራዊት አባላት በየለቱ ታሪክ ጽፈውበታል የህዳሴው ግድብ ፕሮጀክት ሁሉም ኢትዮጵያን በእውቀት በጉልበት በገንዘብ የየራሳቸውን አሻራ ያሳረፉበት እንደመሆኑ መጠን የመጀመሪያው አመት የውሃ ሙሌት በስኬት መጠናቀቅ ለሁሉም ኢትዮጵያን ኩራት እንድንጎናፀፍ ያስቻለ የድል ብስራት ነው ብልጽግና ፓርቲ በኢትዮጵያና ኢትዮጵያን ብሔራዊ ክብርና ጥቅም ላይ የማይደራደር የኢትዮጵያን ራእይ እውን የሚሆንበት በብልጽግና መንገድ ብቻ እንደሆነ በጽናት የሚያምንና ለዚህም አስፈላጊውን መስዋዕትነት ለመክፈል የሚተጋ ፓርቲ በመሆኑ በተገኘው ስኬት እንኮራለን ይህን ድል ጠብቀን ሌሎች ብዙ ድሎችን ለማስመዝገብም እንደምንተጋ በዚሁ አጋጣሚ ለመላው የኢትዮጵያ ህዝቦች ቃላችንን እናድሳለን የሀገራችን የተመዘገበው ለውጥ ትል ልቅ ሀገራዊ ፕሮጀክቶች መጀመር ብቻ ሳይሆን መጨረስም እጅግ አስፈላጊና የሚቻል እንደሆነም በበርካታ ማሳያዎች እያረጋገጠ መጥቷል የህዳሴ ጉድብ የመጀመሪያ ዓመት የውሃ ሙሌት ከታሰበው ጊዜ በፊት ቀድሞ መጠናቀቁ የዚሁ አንዱ ማረጋገጫ ነው የዛሬ ድላችን በቀሪ የግንባታ ስራዎች እንድንበረታ የሚያነሳሳ በዲፕሎማሲ መስክም ይበልጥ ተደማጭ እንድንሆን ጉልበት የሚሰጠን አብይ ስኬት እንጂ ላፍታም የምንዘናጋበት ሊሆን አይገባም ዛሬ የደረስንበት የግንባታ ደረጃና የውሃ ሙሌት የግድቡን ግንባታ ከጀመርን ወዲህ በመስኩ ከታዩ አንኳር ስኬቶች ተርታ የሚሰለፍ ቢሆንም ሀገራችንን ወደ ብልጥግና ለማሸጋገር የምናደርገው ጉዞም በጅምር ላይ ያለ በመሆኑ በሀገር ውስጥም ሆነ በውጭ ሀገራት የምትኖሩ ኢትዮጵያን ዛሬም እንደ ትላንቱ ለሀገራችሁ ብልጽግና ሁለንተናዊ ድጋፋችሁን አጠናክራችሁ እንድትቀጥሉ በከፍተኛ ክብሮት እንጠይቃለን በአባይ ወንዝ ላይ የሰራነው ግድብ ለእኛ የብልጽግናችን ሁነኛ መሰረት ሆኖ ሌሎች ግዙፍ ፕሮጀክቶችን እንድናቅድና እንድንፈጽም የሞራል ስንቅና የፋይናንስ ምንጭ የሚሆነን ግዙፍ የልማት ፕሮጀክት ቢሆንም ለታችኛው ተፋሰስ ሀገራት ደግሞ በመተባበርና በመከባበር ላይ ተመሰረተ የጋራ እድገት መታሰቢያ እንዲሆን በሌላ አቅማችን እያበረከት ነው ስጦታ ነው ከዳሴ ግድብ የመሰረት ድንጋይ መጣል ጀምሮ የአባይውን የፍሰት አቅጣጫ ለመቀየር እንዲሁም አሁን የውሃውን ያልተገደበ የፍሰት ሁኔታ በፈለግነው መጠን ለመቆጣጠር መቻላችን በቅኝ ግዛት ውሎች ላይ የተመሰረተውን አድሏዊ አሰራር የመሸበት በአንጻሩ በጋራ ተጠቃሚነትና በእኩልነት ላይ ተመሰረተ ቀጠናዊ ትስስር ብሩህ ንጋት የፈነጠቀበት ሂደት ነው የውሃ ሞላል ሂደታችን በታችኛው የተፋሰሱ ሀገራት ላይ ተጽዕኖ ሳያሳድር መፈጸሙ በራሱ ኢትዮጵያ ከጎረቤት ሀገሮች ጋር በአንድነት የመበልጸቅ አላማ እንጂ የትኛውንም ሀገር የመጉዳት ፍላጎት እንደሌላት በተጨባጭ ያሳየ ነው እኛ በላያችን ላይ የተጫነው የድህነትና የኋላ ቀርነት ሸክምናሽ ቀንጥረን እስከምንጥል የህዳሴው ግድብ ግንባታ ተጠናቆ በሙሉ አቅሙ ኃይል ማመንጨት እስከሚጀምር ድረስ ለአፍታም አይናችን ከግድቡ ላይ አንነቅልም የእስካሁኑ ስኬት ከኋላ እየተከተሉ የሚጎትቱንና ከፊት እየቀደሙ ለማደናቀፍ የሚሞክሩ የውስጥና የውጭ ኃይሎች የክፋት ሴራቸው መቼም እንደማይሳካና ና የሀሰት ፕሮፓጋንዳቸው የከሸፈ መሆኑን የሚረዱበት እድል የሰጣቸው መሆኑን እናምናለን ኢትዮጵያን እንደጀመር ነው እንጨርሰዋለን ብለን ከዘጠኝ ዓመት በፊት የቆርጠን የተነሳንበት ይህ ብሔራዊ ፕሮጀክት በፈተናዎች ውጣውረድ ሳንበገር ይኸው ደግሞ እንደጀመር ነው ጨርሰነዋል ብለን ለመዘመር ጥቂት ጊዜ ብቻ ቀርቶኗል እንደ መሪ ፓርቲ በፕሮጀክቱ አፈጻጸም ከታዩ ስህተቶች ተምረን የህዝባችንን እምነት ሳናጓድል የግድቡ ግንባታን ከዳር ደርሰዋለን በዚህ ደግሞ ሁሉም የፓርቲያችን አመራሮችና አባላት ከመቼውም ጊዜ በላይ ተክታችው እንድትሰሩ መላ ኢትዮጵያ ህዝቦችም ከጎናችን እንድትቆሙ ጥሪያችንን እናስተላልፋለን ይትውልድ የአያት ቅድማያቶቹ ታሪክ መዘከር ብቻ ሳይሆን ለልዝልጆቹ የሚተላለፍ ህያው ታሪክ ሰርቶ ማለፍ እንደሚችል የህዳሴው ግድብ ህያው ምልክት ነው ለአመታት የደከማችሁበትን ግድቡ ተጠናቆ ፍሬውን እስከምናይ መላ ኢትዮጵያን የመንግስት ተቋማትን መመሪያዎች የህክምና ባለሙያ ችን ምክር በመከተል ራሳችሁን ከኮሮና በሽታ እንድትጠብቁ ብልጽግና ፓርቲ አደራ ለማለት ይወዳል የብልጽግና ፓርቲ ዋና ጽፈት ቤት የሰጠው መግለጫ ሙሉ ቃል ነው